ዶክተር ከበጃ አርቲስት ሊብራ ኡሙሪሳ ኢጆሉ ማራይገሌ ወጎስ ሸንተማውሊፍ ኢንዱስትሪ ሙዚቃ ከሰት ደበርሲን ጀበነ ሙዚቃ ኦሮሞ ፊሚቲ ጅሩሳፍዩ ኡልፋተተ ከሰት አዳ ሴናፊ ዱዳው መቶሮሞ ኢትዮጵያ ሃንጋ አፍሪካ አፍሪካ ሃንጋ ዱኛ ትቤክሱን ሰርካ ፋኖሮሞ አረረገይፍ ነሞተቡራካን ከሳ እሳንገፋቲ ኦሮሞ ፊ ኦሮሚያ ብረስ ደርቡን ደንዴት ያፋኑ ተገራግራ በኩፊ ሁበቹ ቀቡን ወጅወንጉማችን ኢንዱስትሪ ሙዚቃ ኢትዮጵያ ፊ አፍሪካ ከሰቲም ወሪን ሃንገፋፊ ጀልቀበረቴ ረመንከሳም ዶክተር ከበጃ አርቲስት አሊብራ ኢሳንቶ ኮዳም ዶክተር ከበጃ አሊብራ ሆጂወን ኢሳን አዳ ዱዳፊ ዜና ኡመተከሳ በሄ ቤክሱን ጭናቲ ስፖርቲን ጅሩዳልነማቲፍ ሙርቴሳ ከተይዝ ዋቃ መጀቤሳ ሰሙ ጉድሳ ንምወለቲ ፍዴ ሀሪሮ ጭምሳም ዳውታ ቧርሴ ካሲያም ሲሳ አዳ ጨለቅሴ ዲነግዴ ጉድሳ ስፖርቲን ፈያዳ ስፖርቲን ነጋ ስፖርቲን ጉድና ስፖርቲን ጃለጀቹ ናሚም ሰርቢ አርቲስት ሊብራ ስፖርት ረጥቅ እንደሰኩን ወጎ ተኩደን ዮሊፍ ሚዲያ ለን ስፖርቲ አፋን ሮሞቲኖ ጀተን ወላርካ ፉደኒ አከጨሳቲ ኢትፈየደማ አስቱረኒ አመስትፈየደማ አጅሩም ስፖርቲን ፈያዳ ስፖርቲን ጀለላ ስፖርቲን ነጋጀቻም ፋይዳ ስፖርቲን ቀቡ ሰበሳ በርሲሳ ቱሬም ስፖርቲን ነገያ ስፖርቲን ዱዲና ስፖርቲን ጀለላ ሞርጋያ ላፌ ስፖርት ጀቤሳ ሞረቃ መጉቴ ስፖርት ዱበሌሳም ሳሙሪፓቴ ስፖርት ወየሳ ጥቃ ጉዳ ኬኛ ስፖርቲን ጀቤሳ ጀቹን ጥየፈኑን ስፖርት ያኮጀኑ ኤሬም ጎስቲ ስፖርት ጅራን ሁንድኑ ጥየፈኑን የሮረቶ ጀተመን ቧ ጉዳ ከቀበኒስ አከኬ ቱሬም ስፖርቲን ዳሎ ተገመ ሁንዳን ጭማቴ ኡሙዳፍ ጀቤ ፈሙ አከቀቡ ስርበሳ ከነከሰቲ ዳሜም ከነቆፈሚቲ ሶቺ ስፖርት ያዋሳ ጀደሜ ወጎታስ ዲኦኬሳ አከብያቲ ሐዋስ ነረቲርማቻ ጅሩም እንገሩ ወጎተ ቁረሸኒ ኦልድራ ስርባን ደባሌ ሐዋሰን ስፖርት ዮጀዳ ፈያኬሰኒ ገዳ ጀዴ ጎርሳ ቱሬ ነምኒ ገመሁንዳን ሰበሳቲቭ ገየሰራ ኤገምባቻ ቱሬ ዶክተር ከበጃ አርቲስት ሊብራም ወጋ ቶርባ ተሚሸነፋሳቲ ድዋን አዱኛ ከነራ ቦቀቱስ ሲናኒ ነውጀቴ ዳሎታ ዳሎተቲ ደርባም